Salam, can I still link? Kawuratna Kuran, Yetio Chanali Besavoch, Bazariv Jachin, Kakamira Fit, Kamutitrafu Dilenya Sochin, and Nimalakatalan, Skevjov Sami, Abrachungoyu, Yih, Yedosh Mediano, Yedosh Median Bemakalakal, Bayezimilaka was Gramiti in Tochin, Mamal Katichalu, and Divido Katamichachu, Macharashali like Mamarek, Abran Hachina Sayun, Aunkata, what a video. ይቺ ሄሊኮፕተር በድንገት ተከስከሳ ሰዎችን ጉድ ልትሰራቸው ነበር ይቶዳዳሪ በራሱ ምርኩዝ ምክንያት ህይወቱ ሊያጣ ነው rarefied atmosphere of the pole vault world ooh no it's funny the mind can play tricks on him. He boomed over. ይህ ፎቶግራፈር ለጥቂት ከሞት ሊተርፍ ችሏል ይህ ልጅ አጉል ሲቀብት ህይወቱ ሊያጣ ነበር ነገር ግን እድል ከሱ ጋር ስለነበር ሊተርፍ ችሏል ይህች ሴት የወረወረችው መጥረቢያ ተመልሶ መጥቶ አናቷን ሊላት ነበር ይሰውዬ እድል ከሱ ጋር ስለነበረች ከአንዴም ሁለቴ ከሁለቴም ሶስቴ ከበሬ ውጊያ ሊተርፍ ችሏል ይህ ሞተረኛ ምን አይነት እድለኛ ሰው እንደሆነ ተመልከቱ በዚህ የመኪና አደጋ ምክንያት መኪናው ቢጎዳም ሹፌሩ ምንም ጉዳት ሳይደርስበት ሊያመልጥ ችሏል ይህ ሰውዬ በሚያስገርም ሁኔታ እንዴት ከመኪና አደጋ እንደተረፈ ተመልከቱ ይህን ዳዊ የባቡር መስመሩን አቋርጣለሁ ብሎ ለጥቂት ሊያመልጥ ችሏል ይህ ሳይክል ነጂ ለጥቂት ገደል ከመውደቅ ሊተርፍ ችሏል I think it's time you start listening to the brother. You're not doing it, you're not doing it. You're not doing ይቺ ዳክዬ ከነ ልጆቿ ሀገር ሰላም ብላ መንገድ እያቋረጠች እያለ ይህ እድለኛ ሹፌር ምን እንዳጋጠመው ተመልከቱ ይህ አውሮፕላን በአጠቃላይ 146 ሰዎችን ጭኖ እየተጓዘ ነበር እናም ወደ ማረፊያው ቦታ በሚጠጋበት ሰዓት የፊት ጎማው ሊቀጣጠል ችሏል ነገር ግን አንድም ሰው ሳይጎዳ የእሳት አደጋ ሰራተኞች ቃጠሎውን ሊያስቆሙ ችለዋል እድለኛ ሰው ከስንት ውጊያ እንዳመለጠ ተመልከቱ ይህ ፈረስ ጋላቢ በፈረሱ ላይ 360 ዲግሪ ዞሮ እንዴት ከመውደቅ እንደተረፈ ተመልከቱ ይህ የአውቶቡስ ሹፌር መንገድ ተጨናንቆ እያየው እንዴት እንደሾለከ ተመልከቱ በሚያስገርም ሁኔታ ግን ምንም ጉዳት አልደረሰበትም ይህንን እድለኛ ሹፌር ተመልከቱት መኪናዋ እንደተገለባብጣ ምንም ጉዳት አልደረሰበትም ይህንን እድለኛ ሰው ተመልከቱት በተመሳሳይ ቅጽበት ከሁለት መኪናዎች የመገጨት አደጋ ሊተርፍ ችሏል
ይህ ሰው በስኬትቦርድ ስላይድ እያደረገ ያለ ከስኬትቦርድ ላይ ሲወርድ ምን እንዳጋጠመ ተመልከቱ። ይህ ግለሰብ በራሱ ጥረት እንዴት ከሞት እንደተረፈ ተመልከቱት። ይህ ሴትዮ እንደዚህ ተገይታ ምንም ጉዳት ሳይደርስበት ከወደቀችበት ልትነሳ ይችላለች። የሚገርመው ግን ሹፌሩ ሰው እንደገጨ እንኳን አላወቀም ነበር። በደቡብ ምስራቅ ቻይና አንድ ግዙፍ የግንባታ ክሬን ይህን መኪና ሙሉ ለሙሉ ሊያወድመው ችሏል። የሚገርመው ግን መኪና ውስጥ ያለው ሹፌር ምንም ጉዳት ሳይደርስበት ሊወጣ ችሏል። ይህ አስገራሚ የከባድ መኪና ሹፌር ምልክቱን ላለመንካት ሲል ያደረገውን ጥረትና ያጋጠመውን ተመልከቱ። ይህ ሻርክ ሐሳቡን እንዲቀይር ያደረገው ምክንያት ምን እንደሆነ ባላውቅም ሰውየው ግን ከሻርኩ ንክሻ ሊተርፍ ችሏል። ይህ ሞተረኛ አሁን ከሚነዳበት ፍጥነት አንድ ሰከንድ ፈጥኖ ወይም ዘግቶ ቢሆን ኖሮ ይህኔ የመኪና አራት ሆኖ ነበር። ይህ እድለኛ ጎል ጠባቂ እድል ከሱ ጋር ስለነበረች ኳሷን እንዴት እንዳስቀራ ተመልከቱ። እነዚህ እድለኛ ሰዎች ለጥቂት ደቂቃዎች ቦታው ላይ ቢቆዩ ኖሮ ፓርኬቲክ የበረዶ ግግር ይዋጡ ነበር። ይህ እድለኛ ልጅ ስኬትቦርድ እየነዳ ያለ ከመኪናው አደጋ ለጥቂት ሊተርፍ ችሏል። ውድ የሄዶች ሚዲያ ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ፣ እንዲሁም የሚስተካከል ነገር ካለ ኮሜንት ቦታ ላይ ጻፉልኝ። በቀጣይ ባሪፍ እና ዝናኝ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ክብር ለድሃዎች።